ሰላም ሰላም፣ ጤና ያስጥልኝ። እንደምናችሁ የዩቲዩብ ጓደኞቼ እንዲሁም የዩቲዩብ ተመልካቾች በሙሉ፣ ዛሬ ደግሞ ይዤላችሁ የመጣሁት አዲስ ክሬም ናት። ፋይዛ ትባላለች። ፋይዛ በጣም በጣም ምርጥ ቢዩቲ ክሬም ናት። ፋይዛ ቢዩቲ ክሬም ይኸውላችሁ፣ እዚህ ጋር በአረብኛ እንዲተጽፏል። ሳዞሮ ደግሞ ይኸውና፣ ፋይዛ ቆይ ፍላሽ ገባብኝ መሰለኝ እና ይኸውላችሁ፣ ልክ እንደዚህ ፋይዛ ቢዩቲ ክሬም ስሙን ጽፋችሁ ስሙ ማለት ነው። ስፔሊንጉን ኤፍ ኤ አይ ዜድ ኤ ከዛ ቢዩቲ ክሬም ብላችሁ ጽፋችሁ ቢዩቲ ክሬም ብላችሁ ስጽፉ ወዲያውኑ ጎግል ላይ ያመጣላችኋል ማለት ነው። ዱባይ እንዲሁም አረብ ሀገሮች የምትገኙ ሰዎች ይሄንን በቀላሉ ማግኘት ትችላላችሁ። በየቦታው አለ፣ ፋርማሲም አለ፣ ኮስሞቲክስም ቤት አለ። ግን ወደ ውጭ ሀገር ማለት ወደ አውስትራሊያ፣ አሜሪካ ምናምን የምትገኙ ደግሞ በኦንላይን ላይ ገብታችሁ በጎግል ላይ ምናምን ማግኘት ትችላላችሁ። መግዛት በአማዞን አድርጋችሁ መግዛት ትችላላችሁ ማለት ነው። ይሄ ክሬም በነገራችን ላይ ለየት የሚያደርገው ተሸልሟል። የፓኪስታን ነው፣ ሜድ ኢን ፓኪስታን ነው እና በኤዥያ ምርጥ ክሬም ተብሎ ተሸልሟል ማለት ነው። ይኸው እዛ ጋር መኒ ጋራንት ዳክም ይላለው። በነገራችን ላይ እንዳትሸወዱ፣ የዚህ ክሬም ፌክ እና ኦሪጂናል አለው እና ፌክ እና ኦሪጂናሉ ልዩነቱ ምን እንደሆነ በደንብ እነግራችኋለሁ። ይኸው እነዚህ ፊት ለፊቱ ከፊት ለፊቱ ስ ካርቶን ስዕሉ ጋር ካለው ካርቶን ስንጀምር በግራ በኩል በዚህ በኩል ይኸውና ልክ እንደዚህ መኒ ጋራንት ባክ የሚል ፓእንትን እንደ ስታምፕ ነገር አለው። እንደገና በዚህኛው በኩል ደግሞ ከላይ ማለት ነው ልክ እንደ ባች ነምበር ተጽፎበታል እና እዛ ጋርም ልክ እንደዚሁ መኒ ጋራንት ፓክ የሚል በግራ በኩል ማለት ነው እንትን አለው ባች አለው ማለት ነው። ከዛ ደግሞ በላይኛው በኩል በላይኛው በካርቶኑ በኩል እንትን ተጽፎበታል የፓኪስታን ስልክ ቁጥር። ይኸውና ቆይ ይኸውና የፓኪስታን ስልክ ቁጥር ተጽፎበታል ማለት ነው። ይኸውላችሁ ኢንተርናሽናል ቬሪፊኬሽን የሚል እነ ስልክ ቁጥር አይነት ነገር ተጽፎበታል ማለት ነው። ኦኬ እና ፌክና ኦሪጂናል አለ እና እንዳትሸወዱ በሚል ነው። በፒንክ ነገር መጀመሪያ ካርቶኑን ከመክፈታችሁ በፊት እቺ በፒንክ ነገር ካርቶን ነገር እንትን አለው ፕላስተር፣ በፕላስተር የተለጠፈ እንትን አለው ማለት ነው። እንዳትሸወዱ መኒ ጋራንትድ መሪ ጋራንትድ ባክ የሚል እንደ ማህተም የሚመስል ነገር ነው፣ ግን አብሮ ነው ከካርቶኑ ጋር የተሰራው። እንደገና በቀኝ በኩል ይኸው ራይት ነገር አለው። እነዚህ ነገሮች በደንብ አስተውላችሁ ግዙ ማለት ነው። ይሄ እንደተናገርኩት ይሄ ክሬም እንትን አለው ሳሙና አለው በክሬም መልክም አለ እና ይሄ የፓኪስታን ይሄውና ፈርስት ካምፓኒ የሚል ያለው እንደምታዩት በ2000 አዋርድድ ይላል። ይኸው ብራንድ ኦፍ ዘ ይር አዋርድድ 2013 የሚላለው ማለት ነው እዚህ ጋር። ይሄንን አይታችሁ መግዛት አለባችሁ ማለት ነው። ይሄንን ስትገዙ ማለት ነው ተሸልሟል። እንደተናገርኩት በጣም ምርጥ ክሬም ናት ማለት ነው። ጥቅሞቹን እያንዳንዱን እነግራችኋለሁ። በነገራችን ላይ ማዲያት ያስቸገራችሁ ሰዎች ካላችሁ፣ ሃይፐር ፒግሜንቴሽን ሊሆን ይችላል ማዲያት፣ ፋይዛ ቢዩቲ ክሬም የሚለውን ይሄን ክሬም ገዝታችሁ ሳሙናም አለው። እኔ ግን ክሬሙን ብቻ መጠቀም ለዋይቲንግ ነበር የምጠቀመውና በጣም ምርጥ ነው እና ፋይዛን ሳሙናም አለው። እኔ ሳሙናውን አልገዛሁትም፣ ግን ለማዲያት ላለባችሁ ሰዎች ክሬሙንና ሳሙናውን በመጠቀም ፊታችሁን በአጭር ጊዜ ውስጥ በጣም ያማረ መሆን እንዲሆንላችሁ ማድረግ ትችላላችሁ ማለት ነው። ጥቅሞቹ የመጀመሪያው እንደተናገርኩት ለማዲያትና ለሃይፐር ፒግመንቴሽን ነው። ሁሌ ቀን በቀን ማለት ነው ማታ ላይ ማታ ማታ ትቀቡታላችሁ። ጠዋት ጠዋት ደግሞ በፋይዛ ሳሙና የራሱ ሳሙና አለው። ስሙን ስትጽፉት ኢንተርኔት ላይ ያመጣላችኋል። FAIZA ብላችሁ ስትጽፉት ማለት ነው። ኦኬ እና ሳሙናውም አለው። ሳሙናውን በመግዛት እንደተናገርኩት ማታ ማታ ነው የምትጠቀሙት። ማታ ማታ ተጠቅማችሁት ይችላችሁን እንትኑ ክሬማ እንደዚህ ናት። ማታ ማታ ትጠቀሙታላችሁ። ከዛ ጧት ጧት ደግሞ በሳሙናው ተታጠባላችሁ ማለት ነው። በጣም ምርጥ ምርጥ ክሬም ናት። በሌላው ደግሞ ቡጉሮችን በጣም የማጥፋት በአጭር ጊዜ ውስጥ እንደውም እነሱ የሚለው
ወረቀቱ ላይ በትንሽ ቀናቶች ውስጥ ነው በከፊው ዴይስ በኋላ ፊታችሁ በጣም አትራክቲቭ ወይም በጣም የሚስብና ብራይት የበራ አይነት ወይም ደግሞ ብራይት ማለት ፈካ ያለ ቆዳ እንዲኖራችሁ ይረዳችኋል፣ ፊት እንዲኖራችሁ ያደርጋል ማለት ነው ይላል። ሌላኛው ደግሞ አሁን አይን ስር የሚበልዝ አለ። አንዳንድ ሰው በሜካፕ የሚጠቀም ሊሆን ይችላል፣ በእንቅልፍ እጥረት ሊሆን ይችላል፣ እንደዚህ በድካም ሊሆን ይችላል። አይን ስር ይበልዛል አንዳንድ ሰዎች ማለት ነው። እና ይሄ አይን ስር የሚበልዝ ነገር አብዛኛው ጊዜ ክሬሞቻቸው አይገኝላቸውም። እና ይሄ ክሬም ደግሞ ካርቶኑ ላይ ማየት ትችላላችሁ፣ ካርቶኑ ላይ ወረቀቱ ላይ ማለት ነው። አይን ስር ለሚበልዝ ማለት ነው። ዳርክ ሰርክሎች ማለት ነው። እነዚህ አራውንድ አይስ ይላል። እዛ ስር አይ ስር አይናችን ስር አይን ስር የሚወጡ ጥቋቁር ነገሮችን የማጥፋት ባህሪ ያለው ማለት ነው። ይሄ ፋኢዛ ክሬም ይኸውላችሁ፣ በደንብ እንዲታይ ስሙ እንደዚህ አድርግላችኋለሁ፣ አይታችሁ እንድትገዙት ማለት ነው። እና ሌላው ደግሞ ምንድን ነው? የቆዳ መሸብሸብ በተለያየ በእድሜ ምክንያት የሚመጣ ለቆዳ መሸብሸብ ይሄም ክሬም ምርጥ ነው። እንደገና ለምሳሌ አሁን ያለ እድሜያችን አንዳንድ ሰው ያለ እድሜው ቆዳው ይሸበሸባል። ይሄንንም ይሄ ፋኢዛ ክሬም ያስተካክለዋል ማለት ነው። ሌላው ደግሞ ፊታችን ላይ ብጉር ወጥቶ የሚቀር ምልክት አለ፣ ጥቋቁር ምልክት። ብዙ ሰው ይጠይቀኛል ያለው እኔ በሳሙና መልክ አመጣለሁ፣ በክሬሞችን ብዙ ጊዜ አምጥቼ አውቃለሁ። እውነት ለመናገር ደግሞ እንደዚህ አይነት የተሸለሙ ክሬሞችን ብትጠቀሙ ምርጥ ነው ነው የምለው። ይሄ በጣም በጣም ምርጥ ክሬም ነው። ዋይቲንግ ደግሞ የምትፈልጉ ማቂያ የምትፈልጉ ሰዎች ካላችሁ እውነቴን ነው የምላችሁ፣ ፊቶቻችሁን፣ እጆቻችሁንና እግሮቻችሁን በመጠቀም ይሄንን ራሳችሁን በጣም ዋይት እስከሚደንቃችሁ ድረስ ማለት ነው በአጭር ጊዜ ውስጥ። እውነቴን ነው እኔ ማዲያት ያለባቸው ሰዎች ፎቶግራፉ ራሱን ስሙን ስትጽፉት ያመጣላችኋል። በጣም በጣም ብዙ ሰው ነው የሚጠቀሙት ኤዥያ ውስጥ ማለት ነው። በጣም ብዙ ሰው ነው የሚጠቀመው። እና ይሄ ክሬም ለዱባይ፣ ሳዑዲ ምናምን ይኖራል፣ ኳተርም ኩዌትም ሊኖር ይችላል። ውጭ ሀገር ያላችሁ አሜሪካ ምናምን ምናልባት ልታገኙት ትችላላችሁ። ካላገኘችሁት ደግሞ በኦንላይን ላይ መግዛት ትችላላችሁ ማለት ነው። እና በጣም ኢንፋይናይት የሆነ በጣም ብዙ አይነት የሆነ ጥቅሞች አሉት ክሬሙ ማለት ነው። ማዲያት ያለባችሁ ሰዎች መጀመሪያ ላይ ማዲያታችሁ እስከሚጠፋላችሁ ድረስ ማዲያት ያለበትን ፓርት ብቻ ነው የምትጠቀሙት። ከዛ በኋላ ቀስ እያላችሁ ሌላኛውንም ቦታ ትጠቀማላችሁ ማለት ነው። ከተጠቀማችሁ ይህንን ክሬም ከተቀባችሁት በኋላ ማሳጅ እንዳታደርጉት፣ ዝም ብላችሁ ኖርማል ልክ ክሬም እንደምትጠቀሙት ነው የምትቀቡት። ማሳጅ እንዳታደርጉት ተናግሬ ያለው ማሳጅ አይደረግም ይላል መመሪያው ላይ ማለት ነው። ኦኬ እንግዲህ ለዛሬ ይዤላችሁ የመጣሁት ክሬም ይህን ይመስላል። በሌላ ደግሞ ምርጥ ክሬም አዘጋጅቼላችኋለሁ። በሌላ ቪዲዮ እስከምንገናኝ ላይክ፣ ሼር እና ሰብስክራይብ በማድረግ የሚቀጥሉትን ቪዲዮዎች ማየት ትችላላችሁ ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። እወዳችኋለሁ። ቻው።